ወገቡን ደላስቲክ እንዲሳብለት በማሰብ ፓስታ መብላት ከጀመረ ቆይቷል ይያሉ ጓደኞቹ ይናገራሉ። ድምጻው የታደለ ሮባ ተጋጣሚዎቼ ሆላንዱ ሩርጉሌት እየመሰልኳቸው በፍርሃት ሲፈረከረኩ በማገኘው ክፍት ቦታ በመጠቀም የማስቆጥራቸው ቄንጠኛ ግቦች ተመርካቹን በጣም ያዝናኑታል ይያለ የስነልቦና ጦርነት በማካያ ላይ እንደሚገኝ ታውቋል። እርካም ዘር ስሞርክ መንፈስ የሚሰርቁ ዜማዎችን በማንጎራጎር የተዋናያኑን አጥቂ ክፍል ስሜት በመስለብ ከስራ ውጭ ለማድረግ ተዘጋጅቻለሁ ብሏል። የተዋናያኑ ቡድን ቀንደኛ አጥቂ የሚባል ለሰራዊት ፍቅሬ መቀስምቱ መረብ ይበጥሳል ሲሉ አጋሮቹ አሞካሹታል። አማካዩ ፋንቱማን ዶዬ በልምምድ ወቅት ከመሃል ሜዳ አክሮሮ የመታት ኳስ እስካሁን አድራሻው አልታወቀም ሲባል ተሰምቷል። ሁለገብ ተጫዋች ነው የሚባልለት አብራራ አብዶ ሲከላከልም ሆነ ሲያጠቃ ወርቅ ጥርሱን ብልጭ እያደረገ ተቃራኒዎቹን ማንሁለል ጀምሯል አሉ። እንዲያውም አንዳንድ የኮሜዲያኑ ቡድን ተጫዋቾች አብራር እያሳሳቀ የሚያታድልበት ወርቅ ጥርሱ እያጥበረበረ አስቸግሮናልና አውልቆ እንዲመጣ የሚል የክስ ሪዘርቭ ገና ከወዲሁ አቅርበዋል እየተባሉ ይታማሉ። አንዳንዶቹ ደግሞ የውድድሩ ቀን ደመና እንዲሆንላቸው በድብቅ ሲጸልዩ ነበር የሚል ጭምጭምታ አለ። ብቻ የሁለቱ ቡድን ሰጣ ገባ ብዙ ነው። በአፍሪካ ሆቴል ምን አለጌታው አሸንፋለሁ አታሸንፍም በሚል አካኪ ዘራፍ ሲሉ ላስተዋላቸው የቅዳሜውን ጨዋታ ከወዲሁ በናፍቆት እንዲጠበቅ አድርጎታል። የተዋናያኑ ቡድን ተጫዋቾች አብራር አብዶ፣ ፋንቱማን ዶ፣ የተስፋዬ ገብረሃናና ሰራዊት ፍቅሬ በየተራ አስቀድሞ ለሰነዘሩት ሐሳብ የኮሜዲያኑና የዘፋኞቹ ምርጥ ቡድን አባላት ተስፋዬ ካሳ፣ አስረስ በቀለ፣ ብርሃኑ ተዘራና ዳንኤል ወልዴ የሚሉት አለ። ለረጅም ጊዜ ነው የተዘጋጀ ነው ለምምድ እንደ ዘፋኞቹ ተቋርጦ ያውቅም። ምክንያቱም እነሱ አንድ ቀን ተለማምደው አንድ ሳምንት ሆስፒታል ተኝተው ነው ለሚቀጥለው ለምምድ የሚደርሱት። እኛ ለምምዳችን ተቋርጦ ያውቅም። በጣም ሰፊ ለምምድ ነው ያደረግነው። እርግጥ ነው በባህሪ ወክለን ነው የምንጫወተው፣ ራሳችንን ሆነን አይደለም። በዓለም ውስጥ እውቅ የሆኑ ተጫዋቾቹን ወክለን ነው የምንጫወተው እና ምናልባት ተመልካቹ የናፈቀውን የእግር ኳስ ጥበብ ያያል ብለን ተስፋ እናደርጋለን። ሚስጥራችንን ሾልኮ ከየት እንደሄደ እንጃ እንጂ ይህንን አሁን በሰሙት ሁኔታ አንዳንድ ነገሮች እያለፉብን ስለሆነ አሰላለፋችንን አንናገርም። ግን ከመካከላችን ወዲያው ኪፐር መሆን የሚችል አለ፣ ወዲያው ደግሞ ኢሚዲየትሊ 11 ቁጥር ሆነን መጫወት እንችላለን። ግን ይህን ሚስጥር አናባክን። ለመሆኑ አሰልጣኛችሁ ማን ነው? ይሄም ራሱ ሚስጥር ነው። አዎ፣ እኔ በኳስ ነው የምታወቀው። ብዙ ጊዜ ኳስ በጣም ነው የምንጫወተው። ቡድናችን ግን ልምምዱ ከፍተኛ ከመሆኑ የተነሳ አሁን የተስማማንበት ነገር ካለን ኃይል ቆጥበን ሙዚቀኞችን ለመግጠም ነው የምንፈልገው። ፋንቱ እንዳለው የተለያየ ቦታ ወክለን መጫወት እንችላለን። አድሎ ካለ ዳኛ መሆን እንደምንችል ነው የሚታየኝ። ዋናውና እኛ ተመልካቹ እንዲያቅልን የምንፈልገው ነገር በራሳችን ምን ያህል እንደምንተማመን እና ምን ያህል ጠንካሮች እንደሆንን የቡድናችን ስብስብ ይናገራል። እነሱ ከስድስት ቦታ የተሰበሰቡ ናቸው። ድምፃውያን፣ ኮሜዲያን ምናምን አለ። ደግሞ ገና ከጀርባን ብዙ ነገር አለ። ሜዳው ላይ በኋላ በፎርፌ የሚወጡ አሉ። ከውጭም ተጫዋች አምጥተዋል ይባላል። ብዙ ነገሮች እየተከታተልን ነው። ያመለጠን ነገር የለም። እኛ ግን አንድና አንድ ነን ተዋንያን በሙሉ። አይ እንደውም አንድ ነገር ሰምቻለሁ። ኮሜዲያኑ ብዙ ጊዜ እነዚህ አርቲስቶች ቲያትር ቤት ያሉ ስለሚመስላቸው ኳስ ሜዳውን ስለሚዘነጉ ሁለት ቀልድ ጣል ካደረግ እናልፋቸዋለን የሚል ዘዴ አዘጋጅተዋል የሚባል ሰምቻለሁ። በዚህ በኩል ምን ያክል ዝግጅት አድርጋቸዋል? በመጀመሪያ ደረጃ ስራችን ላይ ስራ ነው። መድረክ ላይ ወጥተን አንቀልድም። ኳስ ሜዳም ገብተን አንቀልድም፣ እንጫወታለን። ኳስ ሜዳ ቢቀልዱ አንስቅም እኛ። እንደ ሰው ግን ከኳስ ሜዳ ውጪ ቢያስቁን እንስቃለን። ኳስ ሜዳ ግን ስራ ነው፣ ጨዋታ ነው፣ እንጫወታለን። እንደምናሸንፋቸውም እርግጠኞች ነን። እንግዲህ የእነሱ ሽለላና ፉከራ ሰምተናል። አልፈው ተርፈው ገጸ ባህሪ ተላብሰው እንደሚጫወቱ ነው የነገሩን። እውቅ የዓለም ተጫዋቾች ገጸ ባህሪ እንግዲህ ማራዶና እንዴት እንደሚለብሱት እነሱ ናቸው የሚያውቁት። መጀመሪያ እኛ አስቀድመን አንጮህም፣ ምክንያቱም ፈንጂ የሚፈራው አስቀድሞ ስለማይጮህ ነው። የዛን ቀን እንግዲህ ምን ያህል መተወንና አጣጥፎ ኳስ መግባት ምን ያህል እንደሚከብድና ምን ያህል እንደሚራራቅ ያን ያዩታል። አሁን ግን የምንለው ነገር የለም። ቢቻል የጎሉ ብዛት ሊኖረው ስለሚችል ምናልባት ነው፣ እሱም በጉራ ሳይሆን በተግባር ስለሚታይ ኦዲቶሮች ቢመጡ
የተለያዩ የማይዋሹ ማሽኖች ቢይዙ አዲንግ ማሽን አንዳንድ ነገር ጎሉ ብዛት ሊኖረው ይችላል በጣም ከልክ በላይ ሊሆን ይችላል በተረፈ እንግዲህ ቀኑም ይደርሳል ራሱ ሲል እዛውን እንገናኛለን አንድ ነገር ደግሞ የተናገሩት ነገር አለ ምንድነው እነሱ ሆስፒታል አንድ ሳምንት እየተኙ በሌላው ጊዜ እየተነሱ ነው የሚሰሩት ብለውናል እንዳውም የተገላቢጦች ነው ነገሩ የሐኪሞችን እጅ መስበር ይሆንባቸዋል ብዬ ነው የምገምተው እነሱ ናቸው በብዛት እንዳውም አይመጡም በማየት ሁሉም ይታመሙ ናቸው እንኳን ሊጫወቱ እና የዛን ቀን በደንብ አርገን እንደምናሸንፍ አልጠራጠርም ነው ማለት ነው የኛ ተፎካካሪ ቡድን ተብሎ መባሉ በጣም አሳዝኖ ያመከራቱም በፍጹም ሊፎካከሩ አይችሉም እንደያኛቸው ሆነ አብዛኞቹ በፊዚካሊም ጫጫት የማለት ሁኔታ ይታያል በጣም ተዘጋጅተናል የዛን ቀን እንግዲህ የጨዋታው ለት እንግዲህ ይለያል ብለን ነው የምንገምተው በበርግጥኛ ጋር በፊትም በብሔራዊ ቡድን ደረጃ የተጫወቱ ተጫዋቾች አሉ ለአየር መንገድ ሁሉ የተጫወተ እንደ ብርሃኑ አይነት ተጫዋች ስለያዝን ከበድ ነው የሚላቸው ብዬ ገምታለሁ የኮሜዲያና የቲያትር ሰዎች ልዩነትም ተክሰው የማራዶና የፔሌ ጸባይ በጣም ይለያያል ማራዶና በብዛት በሬዲዮ በጋዜጣ እንደምንሰማው በጣም ቀልቃላ ነው ብዙ ነገሮችን ይወስዳል የነሱም ጸባይ ከዛ አይተናነስም ቢሆንም የኮሜዲያና የድምጻያን ጸባይ ከፔሌ ጋር ይቀራረባል አስተዳደጋችን ህይወታችን እና ብዙ ጊዜ እኛ የምንጫወተው እንደ ፔሌ ነው ተያዘን ሙሉ ጨዋታ ነው ከግማሽ ወደዛ እንጫወትም የፔሌን ታሪክ እንደግመዋለን የሚለው እሱ ቢያቆመም እናመሰግናለን ክርክሩ ዛቻውና ማስፈራሪያው እየተፋፋመ ሄዶ ተራ በተራ በቃላት መጎሻሸም ቀጠሉ ተስፋዬ ካሳ የቡኑን ተጫዋቾች ጥንካሬና ችሎታ በማውሳት የሰጠው ሐሳብ ነው የቃላት ጦርነቱ መነሻ የሆነው በጣም የምንተማመንበትና በመርፌ ቀዳዳ ይሾልካል በተፈለገው ቀዳዳ ሾልኮ ወዲያውኑ አሾልኮ በሾልኮው ላይ እንደገና ሾልኮ የሚያገባው በተለይ ፈጣኑ አጥቂያችን ሀብቴ ነው ሀብቴ ለመያዝ አይመችም ምናልባት የሰው ኃይል ተጨምሮ 78 ፖሊሶች ካልያዙት በስተቀር በእነሱ አቅም ብቻ ሀብቴ የሚያዝ አይደለም እንዲሁም ደረጀም በጣም የኳስ ሰው ከመሆን የተነሳ ደረጀ ማለት ኮርና ራሱ መጥቶ ራሱ ሄዶ ነው እንደገና የሚያገባው አው ላላየ ሰው ሊያስቅ ይችላል ግን እኛ ተግባር በተግባር ስለያየን ነው እንደዚሁም ምናልባት አለባቸውን እንውሰድ ያለባቸው ባህሪ ምንድነው ያጠቃል ሲጠቃ አውቆ ዝም ይላል መጨረሻ ላይ አጥቅቶ አጥቅቶ ለቁጥር የሚያዳግት ጎል ነው የሚያገባው እና አለባቸው ደስ የሚለው ርህሩህም ተጫዋች ነው ጠይቆ ነው በረኛን የሚያገባው የኔ ወንድም ቤት ይሻልሃል አትቀየመኝ ቤት ባይሻልህ ቤቱ ጋ ነው እኔ እናንተ ወንድሞች ነን ለነገሩ ኳስ ስላገናኘን እንደዚህ አይነት ተጫዋቾች ናቸው ያሉን ስለዚህ ለኛ እኛ ማሸነፋችን መቸስ እኛን ለማሸነፍ መመኘታቸው በእውነቱ ባልቆረጡት ለቶሪ አንደኛ ጣታ እንደመመኘት ነው የሚሆነው አረጋሂ ማለት ማጋነን አይሆንብኝና እያንዳንዱ ተጫዋች እኛ ጋር ሰነፍ የሚባል ተጫዋች የለም አረጋሂ ማለት ሪጎሬ በቴስታም ያገባ ሰው ነው በጣም ጸጋይ ማለት በነገራችን ላይ ፕሮፌሽናል ተጫዋች ነው የሚመስለው ተጫዋችም ስለነበረ ነው ይመስለኛል ጸጋይ ሲያታልል ዳኛው ማይቀረው ተመልካችም አልፎ አንዳንዴ የት እንዳለ ሁሉ አይታይም ከሜዳው ጭሉ ያታልላል ጸጋይ በእውነት እኔ ምን ብዬ እንደምናገር እኔ እንጃ በጣም ብዙዎቹን እንደሰራፈት ነው የሚያንገላታቸው እንደ በጣም እነሱ አሁን አሰልጣኛቸው ነበር ወይስ ተስፋዬ እንደተናገረው ሁሉን ነገር ሚስተር ብለው ያዙትን በሙሉ ነግሮናል ማን ምን እንደሚችል ማን ኔት ጋር እንደሚሰለፍ ቤት በኩል ማለፍ እንዳለብን በሙሉ አሁን ጨርሰናል በቃኛ ከነገ ጀምሮ ትሬሊንግ አናረግም ታክቲክ ነው ምንወስዱ ብዙም ደግሞ አናወራምኛ ኳስ በግር ነው የሚገፋው በምላስ አይገፋም እሱን እናሳያለን ዳር ስተዳር ያሉት ተጫዋቾቹን አስረዱት ሆናል ተስፋዬ አሁን የቀረው ኪፐሩ ነው እሱ ነው ማለት ነው እንኳን ኳስ ጋቢ አይዝም
ስለዚህ ለሱ ኳስ መምታት ቀላል ስለሆነ በዚሁ የኢትዮጵያ ህዝብ ስፖርት አፍቃሪ ነው እስከዛሬም ስቴዲየም የሚገባው ተመልካች አሁንም ይቀራል በየምነት የለኝም ምክንያቱም ጥሩ እንትን ኳስ የኳስን ትርጉም የጨዋታን ማለት ጥበብን ለማየት የሚፈልጉ ተመልካቾች ሁሉ መተው ይሄን የኛን ጨዋታ ይመለከታሉ ብያምናለሁ ቀድም አስረስም ገልጾታል ያው ተስፋይም ገልጾታል የቡድኑ ጥንካሬ አሁን በአሁን ሰዓት የሚተላለፈውን የምዕራብ ማን የአውሮፓን ሻምፒዮን ጨዋታ መገምገም ደረጃ ላይ ደርሰናል እንጂ ተፎካካሪያችን ለመግጠም የነበረን ዝግጅት ባለፈው ወር ያለቀ ነው ባለፈው ወር ጨርሰን ለነሱ ያለውን ዝግጅት እንደገና ባለፈውም በጋዜጣ ላይ ተናግረዋለሁ ወይ ብሔራዊ ቡድኑን ወይ ወጣት ቡድኑን ገጥማለን ነበር አሁን እሱንም አልፈን የአውሮፓን ሻምፒዮን ያያየን እየተቸን ምን ያህል ጎልኛ ብነው እንደምናገባ በመናጋገር በሰዓት ላይ እየደረስ ነው ወንድሞቼ በእኛው ጋር አሉ አሁንም እኛ ቀድም እሱ እንደገለጸው የነሱን ያጫውት ዘዴ ለማየትም ሰዓት አልነበረንም ብዙም አንፈልገውም ነበር ምክንያቱም እናቃቸዋለን ኳስን እንዴት እንደምናረጋው እኛም እነሱ ጠንቅቀው ያውቃሉ የተናገሩት ነገር አለ ሜዳውን አወቁ ማለት ኳሱን አወቁ ማለት አይደለም ነው ቢያንስ ሜዳ ኳስ የነጠለበት ሜዳ ላይ እንኳን ረግጠን ከዘፈንና ኮሜዲ ካቀረብን ትልቅ አስተዋጽኦ አለው እነሱ ምናልባት ትሪቡን ሆነው ጨዋታ ተመልክተው ሊሆን ይችላል ብዙ አስቸጋሪ ነገር ይገጥማቸዋል ብዬ አስባለሁኝ ውጤቱን ከጨዋታ በኋላ መግለጽ ጃሁን አልችልም እንደሚሉት አምበሎች አይነት አባባል አይደለም በሌ በኩል ያለው ቀደም ሲል እንደገለጽነው 6 ለባዶ የምናሸንፋቸው መሆኑን አውቀውት ቢቻል ፎርፌ ቢሰጡን ጥሩ ነው ክብራቸው እንደጠበቁ እንዲቆዩ አለበለዚያ ግን ያው የስቴዲየም ህዝብኛን ተሸክሙን ከዋንጫችን ጋር ወደ በየቤታችን እንደሚወስድ እርግጠኛ ነኝ መልካም ጨዋታ እንደምናሳይና ጥሩ ጨዋታ እንደምናሳይ ተማምናለሁ ዋናውና ትልቁ የመጀመሪያው ዓላማችን አድርገን ያዝነው 6 ጎል ማግባት 8 ጎል ማግባት አይደለም ዋናው ስቴዲየም ገብተን ኳስ ወድቋል ተጫዋቾቹ አይጫወቱም ይያለን ምንጮ የኳስ ጥበብን ማሳደግ እንዴት መጫወት እንደሚቻል ጥናት አድርገናልኛ ልክ እንደ ቲያትር እሱን ነው ማሳየት ምን ፈልገው ጎልማ ማግባት ይቻላል ምንም እኮ አይደለም ቢያቅተን ወደ ራሳችን ጎል ማግባት አያቅተንም ቢያንስ ጥናታችንን ጨርሰናል ከዚህ በኋላ በወረቀት ነው ያጠናን ያለ ነው ግን ጎልን በተመለከተ ጨዋታው ሳይጀመር 4 ካለቀ በኋላ 7 ሁሉ ለናገባ የተዘጋጀን ሰዎች ደን ብዙ ያስጨንቀንም ይጎል አለባቸው ስቴዲየሙን ያውቁትም ሲል በጣም ነው ይገረመኝ ምክንያቱም አንድም ጊዜ በታሪክ በኢትዮጵያ ታሪክ ድምጻውያን ኮሜዲያን ኳስ ተጫውተው ያውቁም እኛ ግን 2 ጊዜ በኢትዮጵያ ስቴዲየም ተጫውተናል 2 ጊዜ ዋንጫ አግኝተናል ስለዚህ ለኢትዮጵያ ተመልካች የሚነገረው ማለት እነሱ ናቸው ለዘፈን ብቻ ስለሚገቡ ይሄን አያውቁም እኛ ጫዋታ ለማየትም እንገባለን እንጫወታለን በዚህ በኩል እንደምንበልጣቸው ራሱ ሁኔታው የሚያስረዳ ይመስለኛል ሌላው እኔ ትልቅ ስጋት አለኝ እዛ አካባቢ የዕለት ዕለት ፋርማሲዎች ክሊኒኮች ክፍት ካልሆኑና አምቡላንሶች በብዛት እንዲመጡ ካልተደረገ ኦክሲጅን ሜዳው ጎሚ ወይ ጎሚስታ ኦክሲጅን ካልተገኘ ጎሚስታ እዛ ካልተገኘ ምናልባት በዛው መቅረት ሊኖር ይችላል ከአምስት ደቂቃ በላይ መሮጥ አይችሉም አይተናቸዋል እና በአብዛኛው ሰሞኑን እየታመሙ ነው ተስፋዬ ካሳም ተናግሯል ለምንም ላይ አልተሟላንም ብዙ ጊዜ አንሟላም ሲል ቀደም ሰምታችሁታል ይሄ የሆነው አንድ ቀን ተጫውቶ ሳምንት ስለሚተኙ ነው እና ፊያቶ ይላችሁ እኛ ጋር ምንም ችግር የለም እና ሸንፋለን ተመልካቹን ፍጹም የሆነ የኳስ ጥበብ እናሳየዋለን በእውነት ለብዙ ጊዜ እናፈቀውን የኳስ ጥበብ እናሳየዋለን ለከፍተኛ ጫወት ከነበረ ልጅ ጋር ስልጣናቸውን ለማየት ወደ ጃልሜዳ ሄደን ነበር ሁሉንም አይተናቸዋል ጋሻብራርንም ጋሽፋንቱንም ሊሰራይተንም አይተናቸዋልና አየና አብሮኝ ነበረው እንዴ ይሄ ነገር ስሎ ሞሽን ነው ወይስ ሪፕሌይ እንደ ቴሌቪዥን ነው እየተጫወቱ ነው እስከ ማለት ነው ጠየቀኝ ይሄን ለመናገር እንፈልጋው አመሰግናለሁ ሙሉ ዝግጅቱን እያጠናቀቀ ያለው የሴት ተዋንያን ቡድን አባላት ችሎታው አለኝ የሚል ቡድን ካለ ወደ ሜዳ ይዘለቅ ነው የሚሉት በልበ ሙሉነት በተለይ በገንዘብ ተገዝተው ይሁን በሌላ አይታወቅም ያለሙያቸው ከዘፋኞች ጋር በተቀላቀሉት ኮሜዲያ ላይ ጥርሳቸውን የነከሱባቸው
ሴት ተዋናዮችን ወክለን እኛ ቡድኑን እንግዲህ መስርተናል በመጀመሪያ ደረጃ ለኤልያስ ምስጋና ለማቅረብ ፈልጋለሁኝ ምክንያቱም ሐሳቡን ያቀረበው እሱ ነው ግን በከፍተኛ ደረጃ ለመመዳችንን እኛ ጀምረናል ምክንያቱም ሴት ተዋናዮች በጣም በድሮ ጊዜ በፊት በትምህርት ቤት አብዛኛዎቹ የእግር ኳስ ተጫዋቾች ናቸው እኔንም ጨምሮ ማለት ነው እኔ አንበል ነኝ የሴቶቹ እና ሙዚቀኞቹ ይሄን ሰምተው ነው መሰለኝ አይወጡም አሉ ከቤታቸው እና ፈርተው ቀሩ ነው የሚባለው ወሬ ነው እንግዲህ አሉ ነው እኛ አልመጡም እና አልተቋቋሙም እኛ ተሟልተን ትሬኒንጋችንን ጀምረናል እንደሚመስለኝ እኔ ወንዶቹም ጋር እንደዚህ አይነት ነገር ያለ ይመስለኛል በሙዚቀኞቹ ምክንያቱም ሙዚቀኞቹ ብቻ አይደለም የቀረቡት ተቀላቅለዋል ሙዚቀኞቹ ተዋናዮቹ ተዋናይ ብቻ ነው ሙዚቀኞቹ ግን ተቀላቅለዋል እና የኃይል ማነስ አው ኮሜዲያን ወደ ቲያትሩ ነው ቲያትር ትራጀዲ ኮሜዲና ፋርስ አለ ስለዚህ ኮሜዲያን ቲያትረኛ ነው እኔ እንደሚመስለኝ የኃይል ማነስ መሰለኝ ሙዚቀኞቹ ጠይቀዋቸው ይሁን ገስተዋቸው ይሁን አልታወቀም ተቀላቅለዋል እኛ ግን ተዋናዮች ብቻ ነን እና በሴቶቹም በኩል ፍርሃት አለ ስካውን አልተሰባሰቡም እንደውም ከቤትም አይወጡም ተብሏል እኛ በጣም ምንፈራ ቡድኖች ነን በርግጥ ጨዋታችንን ማሳየት እንፈልጋለን ተጋጣሚ ካገኘን ከፈሩ እንግዲህ ኮሜዲያን ወደ ሙዚቀኛ ሄዷል አንዳንድ ወንድ እየጨመሩ ይምጡ ይገጠሙን እኛ ወንድም ፈልግም ራሳችን እንችላለን ወንዶቹም ቢፈልጉ መጥተው ይቅጠሙን ከቤት መውጣት ማቅቷቸው በጋርድ ነው የሚሄዱት አሉ ፈርተው የመጣ ተጋጣሚ የለም ግን እኔ አሁን እዚህ ከመጣው በኋላ ሳስበው ግን እኔ ከወንድ ድምጻኖች ጋር ብንጋጠም እርግጠኛ ነኝ እኔ እምናሸንፋቸው ነው የሚመስለኝ ምንም ሴት ብቻ ሆነን ምንም ሞል ሳንደባልቅ ከድምጻኖች ጋር ብንጋጠም ምክንያቱም እኔ ከሮቾ ዲ ኮሜዲያኖች ወደ ድምጻይነት እንደተሸጋገሩ አላቅም ስለዚህ አሁን ሳስቦ ተጋጣሚ አተናል ያው ያለው አማራጭ ከነሱ ጋር መንጋጠብ ነው ካልሆነ ደግሞ ከራሳችን አርቲስቶች ጋራም ኮንዱስ ጋራም ቢሆን ብንጋጠም ደስ ይለኛል ሴት ተጋጣሚዎች አተናል ስለዚህ ከወንዶች ከድምጻይና ከነዚህ ከኮሜዲያኖች ጋር እነሱ እንዳሉት ብንጋጠም እንዲያውም አንድ ሐሳብ አለ ተስፊሽ ልናገር ያንቀም እንድንያሰብ ነው ሜካፕ አርገን እንደ ወንዶች ደሞ ሜካፕ ለኛ አይደል እንዴ አድርገን እኛ እንገጥማቸዋለን ብለናል እና ይሆን ያለኝ ሐሳብ በከፍተኛ ደረጃ ለመመዳችንን ያደረግን ነው አመሰግናለሁ የጋዜጠኞቹ ቡድን አባል መላኩ ወልደ ሰንበት የእግር ኳስ ዳኞችን ቡድን በቀላሉ ለማንበርከክ አይቸግረንም እነሱም ያውቁታል ለሚለው የማስፈራሪያ ቃል የዳኞች ቡድን ተጫዋቾ ነው ፌደራል ዳኛ ዮሐንስ ለሺ ረጋ ያለ ምላሽ አስከትሎ ሰጥቷል የጋዜጠኞች ቡድን ዋና አላማ ብዙ በሚሰራቸው ስራዎች ላይ ጋዜጠኞች መጻፍ እንጂ መጫወት አይችሉም ይባላል እንዴት አድርገን መጫወት እንደምንችል ደሙ በዚህ አጋጣሚ የኢትዮጵያ ስፖርት ቤተሰብ በሙሉ በእለቱ በስፍራው ተገኝቶ እንዲመለከትልን እንፈልጋለን መጫወቱን ብቻ ሳይሆን መጻፉን ብቻ ሳይሆን እንዴት መጫወት እንዳለብን ራሱ አሁን በመጫወት ላይ ላሉ ተጫዋቾችም ሆነ አሰልጣኞች ጥሩ ትምህርት የሚሰጥ ነገር እናሳያለን አጭር ኳስ ይባላል ረጅም ኳስ ይባላል ሁለቱንም የመጫወት ብቃት ያለን ተጫዋቾች አሉን ተጋጣሚዎቻችን ዳኞቻችን ናቸው ዳኞች በአካል ብቃትና ጥንካሬው ላይ ትንሽ ጠንከር ይላሉ ያም ሆኖ ግን እኛ ብዙ ኳስን ይዘንባቸው ስለምንጫወት ባዶ ሜዳ ላይ ሲሮጡ እንዳይውሉ እንትንላለን በተረፈ የዳኞች ቡድን ምን የማሳሰበው ነገር በዛን ለት ሲገቡ ተፈተሸው እንዲገቡ እንፈልጋለን ምክንያቱም የኛ ቡድን ሲያጠቃ በጣም ከባድ ስለሆነ ፊሽካ የነፉ እንዳያስቆሙን እንትን ከማለት ውጪ ሌላ የሚከብድን ነገር አይመስለንም የውድድሩና ይሄን አደራ ያለው ለአዘጋጅ ኮሚቴ የጋዜጠኞች ቡድን የሰጠውን አስተያየት እኛ የዳኞች ቡድን ሰምተናል እንግዲህ የእግር ኳስ ዳኞች ቡድን ከዚህ በፊት በተደጋጋሚ አዲስ አበባ ስታዲየም ውስጥ ከብዙ የተለያዩ ቡድኖች ጋር የወዳጅነት ጨዋታ አሳይተን ዳኞች ምን ያህል በእግር ኳስ እንዳለፉ ብቃታችንን አሳይተናል እስካሁን ድረስ በሪከርድነት ሁሉ ከ80 ሜትር ጎል በማግባት የተያዘ ነው ይህንንም የኢትዮጵያ እግር ኳስ ፌዴሬሽን ያቀዋል ዝግጅታችንን ከጀመርን 6 ወር ሆኖናል እንኳን የጋዜጠኛ ቡድን አይደለም ክለብ ራሱ ቢመጣ ማሸነፍ እንደምንችል ነው ለመናገር ምፈልገው ሌላው ተፈተሾ ይግቡ ለተባለው ነገር ነው እኛ ምንም ነገር ይዘን አንገባም አጭርም ረጅም ኳስ መጫወት እንችላለን ኳሱን አጣጥመን እናውቃለን ከዚህ በፊትም አሳይተናል ተመልካቹም ያቀናል እኛ ቢጫና ቀይ ካርድ ይዘን ሜዳ ውስጥ አንገባም እነሱ ግን እኛ ስንጫወት ቆመው እስክሪብቶና ወረቀት ይዘው እንዳይጽፉ ነው መሰጋላቸው